ሰላም እንዴት ናችሁ? ሪከርድ ማድረግበት ክራሽ እያደረገ ኮምፒውተር እየጨነቃት ክራሽ እያደረገ ነው። በጣም ይቅርታ። ስለዚህ ካቆምንበት እንቀጥላለን። ስለዚህ ምንድን ነበር እያልኩ ነበር? -9 ሲካፈል ለሁለት ብቻ ወደ ትንሹ እንትን ይላል ማለት ነው። እና አንቲጀር አንኢንቴንድድ ኢንቲጀር ዲቪዥንስ አር a common source of programming errors. To obtain a real division when both operands are integers, you should cast one of the operands to be real. አሁን እዚህ ጋር አሁን መጀመሪያ ኮስት የሚባለውን 100 አድርጋችሁ ሰየማችሁት፣ ቮል የሚባለውን 80 አድርጋችሁ ሰየማችሁት እና ከዛ በኋላ እናንተ ግን ይሄ ዩኒት ፕራይስ የሚባል እንትን በቃ ያልጠበቃችሁትን ስራ መስራት ስትፈልጉ ይሄ ደግሞ ውጤቱ የዚህ ውጤት ደግሞ ይሄ ደግሞ ማለት ነው ቫልዩ እንትን ነው ፍሎቲንግ ፖይንት ነው እንጂ ኢንቲጀር ካልሆነ ስለዚህ እንደ ሁለቱ ደግሞ ዲክሌር ያደርጋችሁ ኢንቲጀር ብላችሁ ነው ዲክሌር ያደርጋችኋቸው። እዚህ ጋር ይሄ ኮስት ኢንቲጀር ነው፣ ቮሊዩም ኢንቲጀር ነው። ግን እዚህ ውስጥ ደግሞ ይሄ ደግሞ በባህሪው ምንድነው ፍሎቲንግ ፖይንት ነው የሚሆን። ምክንያቱም ሲካፈሉ ነጥብ ቁጥር ሊመጣ ይችላል። ግን አሁን እዚህ ጋር 100 ሲካፈል ለ80 በትክክለኛው ይሄ ካስት ባይደረግ ይሄ ካስቲንግ ባይኖር እች ባትኖር 100 ሲካፈል ለ80 ስንት ነበር የሚሆን? አንድ ነበር የሚሆን። ግን 1.25 ነው እንዲቀመጥልን እንፈልግ ዩኒት ፕራይስ ዋጋው ማለት ነው። ምክንያቱም 25 ሳንቲም ለምን እንትን ይላል ይተዋል ማለት ነው። ስለዚህ እንደዛ ስለሆነ የምንፈልግ አንዱን ካስት እናደርጋለን። ማበላሸት ማለት ነው፣ መበከል። አንዱ ከተበከለ ሌላው ይበከላል ማለት ነው። አሁን ይሄ ደብል እቺ ነጥብ ካረጋችኋት ቮሊዩምን አሁን ለምሳሌ 80 ነጥብ አረጋችሁ ስለ 80 እንዴት ወደ ነጥብ ቀያራት እንዳትሉ እንደሱ ሳይሆን እንደዚህ አድርጋችሁ ስቡት። 80 የነበረችውን 80 አድርጎ ነበር የሚያስቀምጣታ በቮሊዩም ኢንት ስለሆነ አሁን ግን ደብል ስለሆነ እንደዚህ አድርጎ ነው ሲያስቀምጣት ማለት ነው። ከቫሪያብሉ ሲያስቀምጣት እንደዚህ አድርጎ ነው የሚያስቀምጣት። ከዛ ኮስት ደግሞ ስንት ናት? 100 ሲካፈል ለ80.00 ስለበከላት ስንት ሆናለች? እቺ አንዱ እንትን ካለ ከተበከለ ይሄም ይበከላል። ስለዚህ ስንት ይሆናል? 1.25 ይሆናል ውጤቱ ማለት ነው። ተግባብተናል። the remainder operator expects integer for both of its operands ብለናል። it returns the remainder of integer dividing the operand. for example ይሄ ቀሪውን ነው የሚመልስ፣ የባህሪው ነው እየተናገረ ያለ 13 ሲካፈል ለ3 ቀሪው አንድ ነው፣ አንድን ይመልሳል ማለት ነው። እሺ ኦቨርፍሎ የሚባል ነገር አለ። ቅድም እንዳልኳችሁ አሁን ካራክተር እስከ 255 ነው። ከዜሮ ይሁን ከአንድ እስከ 255 ነው የምትይዛ። ከዛ በላይ ከሆነባት እንትን ትላለች። ይሄ ምን ትላለች መሰለቻችሁ? ከዛ በላይ ከሆነ ኦቨርፍሎ የሚባል ነገር ይፈጠራል። ለምሳሌ አሁን ካራክተር ኬ ላይ 10 ሲባዛ 92 ለማስቀመጥ ብትፈልጉ አሁን ተባዝቶ 920 ነው። 920 ማስቀመጥ አይችልም፣ ኦቨርፍሎ ይፈጠራል። ማስቀመጥ አይችልም። ስንት አድርጎ እንደሚያስቀምጠው እኔ እንጃ፣ ግን ኦቨርፍሎ ይፈጠራል። ያን የፈለጋችሁትን ቁጥር ያስቀምጥላችሁ። ጋርቤጅ ያስቀምጥ፣ 250 ነው የመጨረሻውን ያስቀምጥ፣ አላውቅም፣ ግን ብቻ ማስቀመጥ ያቅተዋል ማለት ነው ከአቅሙ በላይ ስለሚሆንበት። እና ደግሞ አንዱን ቁጥር በዜሮ መካፈል ኢሊጋል ነው። ፈተናዎችን ወደፊት ስንሰራ እናያለን። ዲቪዥን ባይ ዜሮ ራንታይም ኤረር ነው። መጀመሪያ ኮዱ እዚህ ጋር ስትጽፉት ችግር የለውም፣ ፒስ ነው፣ ሰላም ነው። በኋላ ራን ካረጋችሁት በኋላ ነው ጉዱ የሚፈላ ማለት ነው። አንድ ፌንድ የሆነ እንደዛ የሚያመጣው ጉድ አለው። ራንታይም ኤረር ይባላል ማለት ነው። ዜር አር ኦልሶ የነምበር ኦፍ ፕሪዲፋይንድ ኮምፓይለር የሚባለው ራን አያስደርጋችሁም። ልክ እንደዚህ ያለችው ኤረር ናት። እቺ አሁን ለምሳሌ እችን ብተዋት እችን ኮሜንት ባረጋት ዲክሌር ስላልተደረገ ራን አያስደርገኝም። ይሄ ኮምፓይል ታይም ኤረር ይባላል። ራን ታይም ኤረር ማለት ደግሞ ትክክል አይደለም። በዜሮ መካፈል እንትን የለበትም። በዜሮ እንትን ማለት የለበትም። ይሄ እሱ ራን ታይም ኤረር ይባላል። ብቻ ተረድታችሁኛል ብዬ አስባለሁ፣ ተስፋ አድርጋለሁ።
እሺ ከዛ ዜር አር ኦልሶ ነምበር ኦፍ ፕሪዲፋይንድ ላይብራሪ ፈንክሽኖች አሉ which perform arithmetic operation as with input output stream if you want to use this you must put a include statement as a sort of your program some of the more common library function እዚህ አሁን ጃቫ ላይ እንዳለ ላይብራሪ ነው ጨዋታው ማለት ነው እንዳለ ቢልቲ ላይብራሪ ያለ ምናምን እዚህ ጋር ግን አንድ ቀን ስጠቀም ትዝ አይለኝም በቃ በሆነ ሜትድ ዝም ብዬ እሰራዋለሁ እንጂ አልጠቀምበትም ግን ብታውቋቸው አይጎዳችሁም አሁን ስታንዳርድ ላይብራሪ ኤች የሚባለው ውስጥ ላይ አብሶሉት የምትባል ፈንክሽን አለች እሷ እንዴት እንደሚጠቀል ወደፊት እናያለን ማቴች ላይ ኮዜክስ ይሄ ደግሞ ምንድነው አብሶሉት ቫልዩ ኦፍ ኤክስ ነው ይሄም ልክ እንደዚህኛው መሰለኝ ከዚህኛውም ላይብራሪ ውስጥ አለች ከማቴችም ውስጥ አለች ፓወር ለመስራት ከፈለጋችሁ ኤክስ ሬስ ቱ ፓወር ዋይ እዚህ ጋር ማስተዋል ያለባችሁ ፈተና ላይ አንድ ቀን ልሻወር ነበር ለትንሽ ኤክስ የምትባለው ያቺ ሬዝ የምትደረገው ናት ዋይ ደግሞ ከላይ አሁን ለምሳሌ በዚች ቦታ ሊሆን የሚችል 10 በዚህ ቦታ 2 ሲሆን 100 ማለት ነው የዚህ ውጤት ሳይን ስኩዌር ሩት ታን የመሳሰሉት ማለት ነው እነዚህን ይመስላሉ ሌላ ደግሞ ልነግራችሁ የምፈልገው ነገር ምንድን ነበር ልነግራችሁ የምፈልግ ካስቲንግ ስለ ካስቲንግ ልነግራችሁ ነው እዚህ ጋር አሁን እዚህ ጋር ካስቲንግ አይታችኋል ይሄ ካስቲንግ ጠቀሜታ ሌላ ደግሞ አሁን ዩቲዩብ እንትን ሲበዛበት ይሄ ቪው በጣም እየበዛበት ሲሄድ መጀመሪያ የተሰራው ማለት ከደብል በላይ ምናምን ሲሆንበት ካስቲንግ ያስፈልገው እና ካስት እያደረገ መጠቀም ጀመረ ማለት ነው ከደብል በላይ ምናምን የሆነበት ቪው የሰው የሚያየው ማለት ነው ቢሊየን ምናምን አሁን ሙዚቃዎች ምናምን ብታዩን ዩቲዩብ ላይ በጣም ከፍተኛ ነውና እነሱን እያረገ ያለው ምንድነው ካስት እያረገ ነው እየተጠቀመ ያለ ይሄ ሪላይፍ አፕሊኬሽን እንደዛ አድርጋችሁ ማሰብ ትችላላችሁ በሚቀጥለው ስለ ሪሌሽናል ኦፕሬተሮች እናያለን እስከዛ በሰላም ያገናኘን